የምትመለከቱት ሰይፉ በኤቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳችን እናልፋለን። የቀድሞ የሙዚቀኞች ፕሮሞተር ነበረች፣ አሁን የአውቶሞቲቭ ባለሙያ ሆናለች። በጣም እጅግ ስመጥር ነች። አዳዲስ ነገሮች አለ ትነግረን ጋበዛ አድርጊያታለሁ። ለኢክራም እንዴት ነው አቀባበል? ኢክራም ዝም አሰላም አለይኩም። አለይኩም ሰላም። እንዴት ነው? አህለን ወሰላም። ሰላም ነው? እንዴት ነህ? ስላየሽ በጣም ደስ ብሎኛል። ምትሆን እምራሴ እንዴት ነው? ሁሉ ነገር ሰላም ነው? አሪፍ ነው። ፒስ አቀባበል ግን እንዴት ነው? ለኢክራም እዚህ አየሽ ባለመኪና ብዙ አለ መሰለኝ። በደንብ ነው ያጨበጨቡት አይደል? ጸባይ ለማሳመር አንጀት ለመብላት። አዎ ያው እንግዲህ ስላንቺ ስሰማ ወደዚህ ሙያ ከመግባትሽ በፊት ሙዚቀኞችን ወደ ዱባይ ሰርች ታሰሪ ነበር? አዎ እንደዛ ነበር የምሰራው። ኦ በቀኝት ባንድ ለዛ አልደረሱም። ቀኝቶች ያኔ ቢሆን ኖሮ በቃ ታጩ ነበር። አዎ ድል ነበራቸው። ስንት አመት ሙዚቀኞችን ከዚህ ወደዛ ወሰድሽ? ኦልሞስት ወደ አሁን ግን ቆምኩት። ኦልሞስት ለአንድ አመት አካባቢ ፕሮሞተር ነኝ። ወደዛ ወሰድኩና ፕሮሞተር ሆኜ ያው በሙዚቀኞችና በዛ በሚያሰሯቸው ሆቴል መሃል ሆኜ ነው የምሰራው። ያው ሙዚቀኞችን በተመለከተ እኔ ነኝ ኦርጋናይዘር ነው የሚሏቸው እዛ ሀገርና፣ ኦርጋናይዘር ሆኜ ነው የሰራሁት። ሃይ ስኩል ጨርሼ ነበር ወደ ዱባይ የሄድኩትና በዛ ሰዓት ያው ተቀጥሮ መስራት እዛ የሚለውን ነገር ትቼ ወደ ፕሮሞተርነት ገባሁ ማለት ነው። እና አሁን በጣም ታዋቂ የሆኑ ዘፋኞችን ያኔ ገና ከዚህ ወደዛ ወደ ዱባይ ውስጥ ነበር። እንደው ልጅ ሆኜ ስትይ አሁን ሰው ፊት ነው የምጠይቅሽ ኢክራም፣ እውነት ውሸት? 50 ዓመትሽ ነው አሁን? አልሐምዱሊላህ። አዎ በጣም ደስ ይላል። ሃፒ በርዝዴይ አይባልምና። ሐራም ነው አይባልም። ግን ያው እንኳን ተወለድሽ። ቴንኪዩ፣ በጣም አመሰግናለሁ። በጣም ነው ደስ ያለኝ 50 ዓመት ስለሞላኝ። በጣም አላህንም በጣም ነው የማመሰግነው። በቃ በጣም ደስ ብሎኝ በጣም በጉጉት የምጠብቀው የእድሜ ክልል ነበር። ምክንያቱም ለወጣቱም ያስተምራል በሚል ማለት ነው። ፊፍቲ ግን ስቲል አይ ፊል 15። እኔ ግን ሳይሽ 15 ዓመቴ ነው። ስላመንሽ ነው እንጂ ሰላም ገምት ብባል ቅኝት ባንድ ስንት ግምት ላይ? እኔ ያው ዝም ብዬ አሁን 45 40 አካባቢ ይሰጡ 40 39 ምናምን የሚሰጡ ሰዎች አሉ። እንደዛ ግን ከልጆች እድሜ አንጻር የልጆችን ያውና ያው እንግዲህ በ14 ዓመት በእኛ ዘመን አልተዳረም። ስለዚህ በ14 ዓመት ነው አልተዳረም ነው የምልህ። ሰው ልጅ አያገቡም ነበር በእኛ ናይንቲስ ውስጥ። እኔ አይ አም ናይንቲስ ማም ነኝ፣ አሁን በየናይንቲስ እድሜዎች ማም ነኝ። ሰው በ90ዎቹ በ14 ዓመቷ የተዳረች ሴት የለችም አዲስ አበባ ላይ። ሰው ከዛ አንጻር ካልኩሌት ተደርጎ ምናምን ስገምት ያው 50 ቁጭ እላለሁ። አረ እንኳን ተወለድሽ እድሜ ጸጋ ነው እንዴ! አረን ማመን ነው በጣም አንደኛ አላህንም ነው የሰጠኝን እድሜ ለምን ደብቅበታለሁ? ሞር እየተመኘው እንደገና 48 40 35 ነኝ ብል እንዴ አላህንም አለማመስገን ነው። ሁለተኛ ሞር እድሜ ነው የምንፈልገው። አሁን እኔ እናቴ 97 ዓመቷ ነው አለች በህይወት፣ ግን አሁን በቀደም ደግሞ 92 ነኝ አለች። እና ከ50 በላይ ስንሆን አሁን እኔ መጨመር ነው የምፈልገው። ሰይፉ 60 ዓመት ሆኜ 50 መባል መምሰል 70 ዓመት ነኝ ብል ራሱ እና ኤጅህ እየጨመረ በሚሄድበት ሰዓት እድሜ መጨመር የተለመደ ነው። ማንም አሁን ትልቅ አባቶችን 80 ዓመት እያላቸው 90 ነኝ 100 ነኝ ነው የሚሉህ። እኔም እንደዛ ማለት ነው የምፈልገው። ደስ ይላል። ይሄ ራሱ ያለፉት 50 ዓመቶችን 50 ዓመታት እንዴት አለፉ? በጣም አሪፍ በሆነ ሁኔታ ነው እኔ ያለፉት 50ም ዓመቴን እኔ ሰርቼበታለሁኝ። ሁለተኛ እንደገና ገና ስቲል አሁንም ለመስራት ሬዲ ነኝ። አለ አዎ ገና አለ እንዴ። ሂላሪ ክሊንተን እኮ ለፕሬዚዳንትነት የተወዳደረችው በ50 ዓመቷ ነው አይደል? ስለዚህ ሞር ለመስራት ማለት ነው። አሜሪካን የዓለም አባዋራ ለማስተዳደር እንግዲህ በ50 ዓመቷ ነው የተወዳደረች ሰው። እኔም ደግሞ በዘርፌ ብዙ ነገር ይጠበቅብኛል፣ ብዙ ነገር እሰራለሁ ብዬ አስባለሁ። እና ገና ነው 50 ዓመት ሊሆን አይመስልም። አይ ፊል እኔ እውነቴን ነው እኔ ቲኔጀር ስለሆነ የሚመስለኝ እና ከልጆቼ ጋር አንዳንዴ ሳቀ ስወዛወዝ ምናምን ፈን ማርክበት ታይም አለ ቲክቶክ ላይ እና
በቃ ምንም እኔ 50 አመት የሞላኝም አይመስለኝም እና 50 አመት በጣም ቀላልናት ገና ትንሽ ነች እድሜ ቁጥር ነው ያ ቁጥር ነው እሱም ቁጥር ነው ግን ትንሽም ነው 50 አመት ገና ኦልማሳ አሁን ያማማቅሽ ነው እንደውም ካሁን በኋላ አላህ እድሜ ከሰጠሽ ይበልጥ ለመስራት እየተዘጋጀሽ ነው ኦኬ ይቅናሽ ወላሂ ራስሽ ነው ያለፈው 50 አመት በፓኬጅ ሲገመገም በጣም ማትረሹ ደስታና በጣም ማትረሹ ሀዘን ምንድነው ማረሳው ደስታ እንግዲህ ከአገባው ከመጀመሪያው አመት ጀምሮ ለሚቀጥ 10 አመት ያሳለፍኩት በጣም ደስ የሚል ጊዜ ነው ያሳለፍኩት ምክንያቱም ልጆቼን ቁጭ ብዬ ያሳደኩበት ሰዓት ነው ለልጆቼ ተቀመጥኩበት ሰዓት ነው ቤት ምክንያቱም ከውጭ ብዙ ነገር አይቼ ነው የመጣሁት ወደ ትዳርና በቃ ቁጭ ብዬ ልጆቼን ሳጠባቸው የማጠባ ብሬስትፊዲንግ ማምነኝና እንደገና ደግሞ አንዱ ይተካል ደግሞ ይወለዳል ደግሞ አንዱ ይተካል ሶስት ልጆችን ወንድ ልጆች ነው ደግሞ የወለድኩት በጣም ረባሾች ናቸው ቀውጢ ናቸው አሁን እንዲጸጥስ ሲሉ እንደበታቸው አይደሉም አዎ እና ያው በቃ በዛ ሰዓት ያሳለፍኩት ጊዜ በጣም ደስ የሚል ጊዜ ነው ኢቭን ትዳሩም ላይ ሃኒ ቤቢ የምትባባል በሰዓት ነው ያ 10 ማለት ነው የደስታ ጊዜ ነው የደስታ ጊዜ ነው በቃ ሃኒ ቤቢ ምናምን እነሱ ደግሞ ምናምን በቃ ያ ሰዓት ነው በጣም ደስ የሚል ሰዓት እሱ ሰዓት ነው መሪር ሀዘን ላልከው ደግሞ ያ ሁለት ወንድሞችን በዛው አካባቢ ያጣሁበት ሰዓት ያ መሪር ሀዘን ነው በያሰባለን ነው 50 አመት እንግዲህ የመጀመሪያ 50 አመት ሲታሰብ የህይወትሽ ሌላው ሃይላይት ወይም ደግሞ የሰራሽው ተብሎ ሊጠቀስ የሚችለው ከዚህ ወደ ዱባይ ዘፋኞችን ትልኪ ነበር አዎ ከሆቴሎች ጋር በመነጋገር እንደውም አንድ ፎቶ አይቼ ትንሽ ነው አይደለም የሚል በጊዜው ካንቺ ጋር አብረው ከሰሩ አቀንቃኞች መሃል እስኪ ይሄማ ተመልካቾችን ቢገምቱ ቀኝት ባንዴ ማን ነው መሃል ላይ ያለው ወንድሙ ጅራ ነው ወንድሙ ጅራ ኦ በትክክል ተመልሷል ጄሪ ሄሎ አዲስ አበባ ሄሎ አዲስ አበባ ወይ ውይ በዚህስ በኩል ገነ ታጣቀቱም እንግሊዝ ሀገር ነው ያለችው እቺ ልጅ ዋው ገኒ እስኪ እዚህስ ጋር ሌላ የ50 ብር ጥያቄ ሸው አንዴ መትክክል ተመልሷል እነዚህ እንግዲህ ሙዚቃ ስራቸውን ከሚያቀርቡት ማለት ነው ዱባይ ላይ አዎ እነሱ እንደገና ደግሞ እንትና ማነው እነ ግርማ ትመችኛለሽ ኦ ትመችኛለሽ አዎ እነሱ ነው ግርማ ገመቹ አዎ የመጀመሪያው ዙር ላይ ነው ሌላም በቃ እነሱ ከዚህ ተወስጂና ዱባይ ላይ ሙዚቃ ስራቸውን እንዲያቀርቡ ታርጋለሽ አዎ አዝማሪዎች በጣም ሚክስ አድርገን 12 ሰው አዎ 12 ሰው አንድ የሙዚሻን ባንድ 12 ሰው ነው ለእያንዳንዳቸው እኔ የምከፍለው አለ ከሆቴሉ ጋር የምነጋገረው አለ ከዛ ቢቲዮን እኔ ሆኜ ነው ለእነሱ እኔ ነኝ ደሞዝ የምከፍላቸው ሶስት ወራቸውን ሲጨርሱ እንደዛ ያለ ስራው እየተበላሸ ሲመጣ እኔም ደግሞ ማናቴ በቃ ኢክራም እንደዚህ አይነት ስራ ፎቶ ሳንሳቸው ምናምን ስታይ በቃ ለሰደቃ ማይበቃ ነው ምናምን አለችኝና በቃ እኔም እንደገና ደግሞ ወደ ሌላ ስራ ጀመርኩ ማለት ነው ያው ንግድ ምናምን ጀመር ነበር አውሮፓ ሀገሮች ላይ ምናምን እንቀሳቀስ ነበር ከዛው ደግሞ ወዲ አስተር አውቶሞቲቭ ትዳር መጣው ትዳሩ መጣ ያ 10 አመት ያልኩ አሪፍ ሰዓት አሳለፍ ነው ከዛ በኋላ ከትዳር በኋላ ያው የባለቤቴ ሱቅ አለ እዛ መዋል ጀመርኩ ከ10 አመት በኋላ ከዛ በኋላ ነው እኔ ወደ አውቶሞቲቭ ወደዚህኛው የመጣሁት አሁን ብዙ ሰዎች የሚያቆሽ አይክራም አውቶሞቲቭ በተለይ የመኪና ባዲዎችን አዎ በመጠቀም አዎ ሙያው ለወንድ የተተወም ይመስል የመድፈር ለዚህ ምክንያት አንድ ፎቶ ሳይ ምናልባት የሆነ የቴሌቪዥን ፕሮግራም ምክንያት ሆኗት ይሆን በያሰብኩ ምክንያቱም ይሄን ሰው ታስተውሻለሽ ፒምፕ ማይ ራይድ ላይ ሰራ ነበር አው ይሄ እኮ ሬ ነው ሬ አሁን ይሄን ፎቶ የተነሳ ነው አሁን በቅርብ ነውኛ ግን በጣም መከታተለው ሾው ነበር ፒምፕ ማይ ራይድ ላይ ያለ ማለት ነው ኤግዚቢት የሚባል አንድ ጸጉሩን ቁጥርጥርልሽ አው ዌስት ካስተም ሆኖ በአለም ላይ በጣም ታዋቂ ሃሊውድ አክተሮችን መኪና ነው የሚጠግነው በነገራችን ላይ ላይክ 1 ሚሊዮን ዶላር የተገዛ ወይ 500 ሺህ ዶላር የተገዛን መኪና 2 ሚሊዮን 3 ሚሊዮን ብር ነው ካስተም ሲያደርግ የሚጠይቀው ራይ ማለት እንደዛ እንግዲህ አስቢው ከመኪናው ዋጋ በላይ ነው 3 4 ጥፍ ምን ቢያረግበት ነው
አሁን በጣም የተለየ ነገር እንግዲህ ሞር ሌላ ግዜ ያው አንዋርን ተጠይቀዋለሁ ሰው ሞር ለእንትን ቢለውና በጣም ማያደርጉት ነገር የለም ይመን ብዙ ነገር ይደረግላቸዋል መኪኖቹና ያው ከስተም ይደረጋል ያው ሬን እንግዲህ በጣም ማደንቀው በጣም የሱንም ሾው ያየን ነው ያው ወደ ሾው ስንመጣ የሱ ሾው ያየን ነው ሎስ አንጀለስ ሄጄ ነው አሁን ዚስ ኢየር ላይ ነው ያው እሱን ሚት ለማድረግ በጣም ከባድ ነው በአጋጣሚ ነው ያገኘነውና እና ወይ አር በጣም ደስተኛ ነን እሱ በማግኘታችን ራሱ አንቻውን የኛ ፒምፕ ማይ ራይድ መሆን ነው የምትፈልገው ማለት ፕሮግራሙን ነው አይደለም የኔና የሱ በጣም ይለያል እሱ ፒፒ ያደረገ የታዋቂ መኪኖችን ወይንም መኪኖቻቸው እንትን ያለባቸውን ሰዎች አሁን ባለፈው ነው የሰመረን እንደሰራውት ማለት ነው ግን እኔ ሞር እንደዛ ጥያቄው ሲመጣ ነው እንጂ እንደዚህ አፈላልጌ ያጠያቄ በጣም ግን አይ ዊሽ ቢሆን ደስ ይለኛል የሾው አካል ግን አሁን እኔ ካለሁበት ጋር እንትን አይልም ወደፊት ልጆቼ ግን ያሻግሩታል ምክንያቱም እንደዛ ነው የሚጠበቀው የኛ የኢክራም አውቶሞቲቭ ሾው ያው ጎረምሶች አድርሻለሁ አቀባብ ያለው መተኮስ ነው ከመኪና መቀጥቀጥ መኪና ካንት ማለት ቱታ ለብሶ ከጋዝ ከናፍታ ከምን ጋር ከ በቃ አበጨምለቅለቅ ማለት ምናምን አዎ በጣም ከባድ ነው ለከና ግን ከባድ ነው ስራው ግን አሁን እኔ የወጣሁም ነው የተኳቸው ልጆች አሉ ሁለተኛ እንደገና ደግሞ እኔ ይሄ የሚጨማለቀው ላይ የለሁም በጣም ይገርማል የኔ አሁን የመጣሁበት አመጣጥ አንደኛ ጋራጅን ማዘመን የሚለው ነው የመኪና ዝግጅት የቦዲ ፕሪፓሬሽን ኤ ቱ ዚ እናረዋለን ወይንም ዝግጅቱን ወይንም ፕሪፓሬሽኑን ከመጀመሪያ እስከ መጨረሻ ነው እኔ የመጣሁት ለየት በሚል ሁኔታ ነው ለከተማውም ለአገሪቷም በባህላዊ የሚሰራው ነገር በዘመናዊ ለማምጣት ነው እኔ በሚዲያም የመጣሁት እንጂ ጋዜጠኛ ምንም አልነበርኩም በቃ ሳይታሰብ ነው ወደ ሚዲያም የገባሁት ይሄን ነገር ለማሳየት ስል ማለት ነው ግን አሁንኛ ምንድነው መስራው በዋንነኝነት እኔ የኔ ሴክሽን የሚሰራው ለምሳሌ ካንዴላ ይሆነ ዘይቱ አለቀ ምናምን በትለኝ አላቀም ሰይፉ አንተ ትሻላለህ ከኔ ታይ እንጂ በእውነት አላቀም እኔ ማቀው የኔ ፊልድ ማስዋብ መኪናው አካሉን ምን ያስፈልገዋል ፔንት ፕሮቴክሽን ሲስተም አለ ለላይፍ ታይም ለዘለቄታው እንደሱ አይነት እንዴት ማምጣት ይቻላል ወይንም እንዴት መንከባከብ አለብን የሚለው ነገር ነው እኔ የመጣሁት እንደ አዲስ በቃ ሜካፕ እንዴት ይደረጋል መኪናው በነገራችን ላይ በጣም ሜካፕ መደረግ አለበት ፕሮዳክቶች በጣም የተለያዩ በጣም ብዙ ፕሮዳክቶች አሉኛ ጋርና እነሱ የመኪናውን ኮንዲሽን አይቼ ከመጀመሪያ በምን ይሰራል ምናምን ተብሎ ነው እንጂ ዝም ብለህ አሁን የ40 የነቄታ ቀላል አይደለም ራሱ የመኪና ዋጋና ዝም ብለህ ጣትን መታሰርፍበት መኪና ለሚመጣው ሪስኩም ማለት ነው በጣም ለክዥር መኪና ላይ ነው ታርጌት ምን አደርገውኛ ያው ከተማው ላይ ያሉትን ማለት ነው ስለዚህ ተብላሽተው ከሆነ እንዴት ንፍታው ችግራቸው ሜካፕ እንዴት እናርክ ተጋጭተውም ከሆነ ነው ግጭት ጋርም ያ ግጭት ደግሞ ሌላ ነው ኦ ይሄ እንዳለ አዲስ ከገና የገባው 00 መዋብ አለበት መኪናው እንዳይበላሽ ሴራሚክ ኮቲንግ የሚባል አለ ወደ ሴራሚክነት መቀየር እንደገና ደግሞ ራፕ ማድረግ አሁን ሰሞኑን ምን ጀምረው ነገር ነው ቀይ መኪና ከሆነ ወደ ጥቁር ትቀይሯል ከዛ ልጣጥል ትጥለዋለህ እንደ ጥፍር ቀለም ማለት አዎ ያው እንደ ጥፍር ቀለም ራፒንግ ነው የሚባለው ራፕ መኪናን ራፕ ማድረግ አሁን ጀምራላል ማለት ነው እንደዛ አይነት ነገር ግን ሴራሚክ ኮቲንግ የሚባለው ኮት ማድረግ መኪናህን አሁን ለምሳሌ አንድ መኪና ይመጣል እንዳይበላሽ ዋተር ስፖት እንዳይኖረው ከፀሐይ ከተለያዩ ኬሚካሎች ጨዋማ አካባቢ ከሆነ የሚኖሩት ከጨው ፕሮቴክት የሚያደርግ ነው ይሄ ሴራሚክ ኮቲንግ ማለት እሱን እንሰራለን ፖሊሽን እንሰራለን ፌድ ያደረገ መኪና በፀሐይ የተጎዳ ፖርት ላይ የተጎዳ ዋተር ስፖት ያለው በውሃ በጉድጓድ ውሃ ሲታጠብ ብዙ አይነት ኬዝ አለው በቃ ልክ እንደ ፔሸንት ብለው መኪናው የሚመጣው እኛ ጋር እና ያን ሁሉ በምን አይነት ፕሮዳክት እንፍታው የሚለው ነገር በግሩፕ አውርተን ሄድላምፕ ራሱ ይወይባል በጣም ብዙ ብዙ ነገር አለ እና እሱን ማስዋብ ነው የኔ የራሴ ፕሮፌሽን ማለት ነው ከግጭት ጋር በተገናኘ የተጎዱ መኪኖች እናትሰሩ? እንሰራለን በደምብ ከግጭት ጋር በዋነኝነትም እሱም ይሰራል ያው የተገጨ መኪና ወይ የሚቀጠቅጥ ከሆነ ተቀጥቅጦ እኔ አይደለሁም የምቀጠቅጠው ባትላሜራ አለ ባትላሜራ ይቀጠቅጣል ከዛ አዘጋጅ ግን ራሴ አዘጋጃለሁ በጣም የሚገርም ነገር ወደዚህ ወደ ማዘጋጀት ፕሪፓሬሽን የሚለው ነው በዘመናዊ መልኩ ጆብ ስመጣ እዚህ ሀገር በጣም እዚህ ሀገር ችግር ያለው
በጣም ሌበሮች ይሰሩታል ተብሎ የሚታሰብ ስራ መካኒካል ኢንጂነሪንግዎችም ማይደፍሩት ቢኮዝ ስለሚያቆሽ ስለሚያበላሽ ተፈላሚያበላሽ ምናምን ማለት ነው እና እሱን ያ በዘመናዊ መልኩ ሰራላን ሴቶች ኢንጂነሮችንም እናመጣበታለን ፕላስ እንደገና ደግሞ የተለያዩ ኢንጂነሮችን አሁን ትሬኒንግ ሴንተርም ከፍታ ለማውጣትና ሀገሪቷ ላይ በበቂ የተማሩንም ኃይል ለማስተማር ምክንያቱም በአሁኑ ሰዓት መኪና ማለት ሰው ኢቭን ለማጣ ኢንጂነር የሚያስፈልግበት ዘመን ላይ ነው ያለ ነው እንዴት ቢኮዝ በጣም ብዙ አይነት ችግር ይፈጠርበታል በሚታጠብበት ሰዓት ታውል ስክራች የሚባላል የፎጣ ስክራች እንደዚህ ያዙሪት ነገር አይተህ ከሆነ እንደዛ እንዳይመጣ በሚንደነው ማይክሮፋይበር ታውል ማይት ኮንዲሽን ማለት ሳይንስ አርገሽዋል ራሱ ሳይንስ ነው በቃ በጣም ራሱ ነው ቻለ ትልቅ ሳይንስ ነው ስለዚህ መኪናም ለማጣ በኢንጂነር ትሬኒንግ ይወሰደ ሰው ነው ማጣብ ያለበት ምን ያህል ሰራተኞች አሁን እድላ ፈጠርሽ ነው ወደ 30 አካባቢ ይኖራሉ ያስባለሁ እንደዛ አካባቢ ስማርት ሶሉሽን ለስማርት ኢንቨስተሮች ካሽዋ ቴክኖሎጂ አክሲዮን ማበር በጣም በፍጥነት ያደገ የሚገኝ የቴክኖሎጂ ካምፓኒ ነው ባለብዙ ቢሊዮን ብር ፕሮጀክት ባለቤት ከ10 በላይ ሶፍትዌር ቴክኖሎጂዎችን ማበልጸግ ይቻላል አሽዋ ቴክኖሎጂ ለአጭር ጊዜ ብቻ የሚቆይ 200 ባለድርሻዎችን የሚያሳትፍ እና የልዩ ጥቅም ተጋሪ የሚያደርግ ልዩ የኢንቨስትመንት እድል ይዞ ቀርቧል ታዲያ ምን ይጠብቃሉ ትንሹ መግዛት የሚቻለው ከ50,000 ብር ጀምሮ ሲሆን በ500,000 ብር ኢንቨስትመንት በአራት አመት ውስጥ እስከ 6.9 ሚሊዮን ብር በአንድ ሚሊዮን ብር ኢንቨስትመንት እስከ 13 ሚሊዮን ብር ወይም በአምስት ሚሊዮን ብር ኢንቨስትመንት እስከ 65 ሚሊዮን ብር በአጭር ጊዜ ውስጥ ትርፍ ያገኛል 22 ታውን ስኩዌር ሞል 8ኛ ፎቅ ላይ በመምጣት በ0976005500 ይደውሉልን አሽዋ ቴክኖሎጂ ሶሉሽን ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳርቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ ሜትሮፖሊታን ሪል ስቴት መጀመሪያ ለጀምር እስቲ ግን ዳረ እንዶ ይሄ ነገር ይቅርብሽ የሚል ድምጾች ነበሩ በዙሪያሽ ምንም የለም በርቺ በርቺ ነው የሚለው በጣም እንትን የሚያደርግ ነው እንጂ እንትን የሚለው የለም ግን ያልፎ አልፎ በማህበረሰቡ ጉዳይ በተለይ በቃ እና ሴት ሆነሽ ቱታለሽ ምን ጎሎብሽ የሚልህ ነበር ያለው እንጂ እንዴ ምን ሆነሽ ነው እንዴ ኢክራም ይላሉ ምን አተሽ ዲ እና እንደዛ አይነት ነገር የነበረው አሁን ግን በቃ ጀግና ምናምን በቃ ወንዱም ሴቱም ደስ ይላል በቃ የሚሰጠኝ እንትን ሞራል በጣም በጣም ደስ ይላል ከምጠብቀው በላይ ነው ስፔር ፓርት መሸጫም አለሽ አዎ የቤተሰብ ነው እሱ እሱ የባለቤቴ ነው አዎ የባለቤቴ ለ30 አመት የስፔር ፓርት ነጋዴ ነው ያው የመኪና አካል ነበር የሚሸጠው እሱ እሱንም ደግሞ ሁሌ ሱቅ ብቻ መሸጥ ሆነ ሄሎ መብራት አላችሁ ወይ ምናምን በቃ እንደዛ አይነት ሲበዛ እስኪ ወደ ምን ማሻገር አለበት ባዲ ሾፕ ትከፍታለህ ከዛ በኋላ ደግሞ አሰምብሊ ላይ ይገርመኛል የመኪና ሲያሚዎች በግል የሚወጡ አሉ አሁን ዓለም ከሚያቃቸው ውጪ እኛ በግል አዎ በቃ ምንድን ነው አሁን ለምሳሌ ዱባይ ላይ ብትሄድ ሽያጮቹ በጣም ፋስት ሙቪንግ ነው አባዱላ ከሆነ አባዱላ ህንዶቹ በአባዱላ ነው የሚያውቁት አዎ ቅንጅት ቅንጅት የሚባል ደግሞ አለ በቅንጅት ዘመን ቪ ሆኖ መጣ የሆነ የቅንጅት የአሱዙ እንትን ነው እና እንደዚህ ቪ ነገር አለው ስለዚህ የቅንጅት እንትን እንደዚህ ነበር በዛ ኦባማ የሚባል አሱዙ አለ አሁን ኦባማ ብለው ነው የሚያውቁት አዎ ቦማማ ተገጭቼ ያለው ልጅ እኔ እኮ ሌላ አልገባኝም ነበር አዎ ኦባማ እንደገና ደግሞ ወያኔ ያው ሁሉም ሰው የሚያውቀው ነው በወያኔ ልክ መኪናው አይመጣቸው ያው ወያኔ ወያኔ አው የተታዘረ ሚላት በቃ አባዱላ አው አባዱላ ሆኖ ሃይሉክስ አለ ሚኒባስ አለ አይኑ ፈጠጥ ብሎ የሚያምር አይን ሆኖ መጣና በቃ የእንግዲህ የክብር አባዱላ የሳቸው አይን ጎላጎላ ያለ አይን ነውና ያላቸው ከዛ ጋር ነው ያያዙት እና አባዱላ ይባላል አሁንም ደግሞ ሰሞኑን አንድ መኪና አለ ገመችስ የሚባል መኪና አለ አዲስ መኪና ነው የቪ6 ይባላል ከቪ8 በኋላ የመጣ እሱ ገመችስ ተብሏል ገመችስ አዎ ገመችስ ማን ነው በቃ አይደል ነው ገመችስ ተባለ እንግዲህ ያው ገመችስ ተብሏል እሺ እንደገና ደግሞ አሁን ጀቱር የሚባል መኪና አለ ጀቱር አዎ ጀቱር አይቼዋለሁ አዎ ጀቱር በጣም የሚያምር መኪና ነው የቻይና ስሪት መኪና ነው ጀቱር አለ እሱ ደግሞ ጅርቱ ይሉታል አሁን እሱ ደግሞ ለአነጋገርም ይመቻል ጀቱርን ወደ ጅርቱ አዎ እና አንዳንዴ በቃ
በቃ የሆነ ቦታ ሲያሚ ወጣ ዶልፊን ይባል መኪና አለ አሁን ዶልፊን ዶልፊን ይባል የለም እኛ ነን ያወጣ ነው አሁን ከእንዶች ጋር የታክሲዎቹ ማለት ነው ዶልፊን ስለሚመስል ማለት ነው ዶልፊን ብለን بنጠይቃው አሁን ዱባይ አይታወቅም ይታወቃል ዱባይ ምክንያቱም በጣም ፋስት ሙቪንግ ነው በመኪና ሻጮች የሚፈልግ መኪና ነው ዶልፊን አለ ምናምን ነው የሚሉት ቪትስም ራሱ በጣም ይታወቃል እዛ ጋር አበሻ ሲያው እንደው you need my car ምናምን የሚሉበት ታይም ተፈጥሮ ነበርኮ ሆላንድ ውስጥ ምክንያቱም በጣም ብዙ ባለ መኪኖች ነጮች እኮ ናቸው በጣም አስቁመው ነው የሚጠይቋቸው መኪና ሸጥልን የሚሏቸው ቪትስ ያኔ በጣም ተፈላጊ ነው ሀት በነበረበት ሰዓት ማለት ነውና እንደዚህ እንደዚህ አይነት የመኪና ሲያሚዎች አሉ አይጥማጉበት ምናምን እንላቸውም አሉ እንደውም ደላሎች ሲያናገሩ አይጥማ በጣም ይሄዳል አዎ ቪታራ የሚባለው መኪና በተክሊል ጋር ብቻ ማለት ነው ምክንያቱም ልፋታ ካልሽ የለም ግዥ የለውም ነው ኦኬ ብዙ ጊዜ አሁን ደላሎች መኪና ሲያሻሽጡ መጀመሪያ የሚሉት ነገር ምንድነው ቢቸግር ተሸጧል አዎ እንጂ አልፎልህ ተሸጧል አይሉ እና ለዛ ደግሞ ጧት መሸጥ ፈልገ ከሰዓት የሚሄደው ብዙ ጊዜ ብለው አይጥማ ካለር ሆኖ እንዲህ አይነት በተለይ ቶዮታ ይላሉ ቶዮታ ይላሉ ቶዮታ ዓለም ላይ ነው ሁሉም ሀገር ላይ ነው አሁን ለምሳሌ ወደ አውሮፓ በመትሄድ በሰዓት ቶዮታ መኪና ማይነዳበት ቀን አለ ታውቃለህ ነው ሆላንድ ውስጥ በፍጹም በጣም ክራውድድ እየፈጠረ መኪና እንትን ነው ማለት ነው መንገደን ቶዮታ ማይነዳበት ቀናቶች ማይነዳበት ሰዓት አለ ምክንያቱም ከመብዛቱ የተነሳ ዋው እና ያው ቶዮታ በተለያየ አበሻውም ጥቁር ሴል ቫልዩ አለውና ወደ አበሻ ለምሳሌ ነው አበሻ ለምሳሌ አሜሪካን እንደውም ለቅሶ ለመሄድ ለምሳሌ የሆነ ለቅሶ አድራሻ ተነግሮ ስትመጣ እንዴ ታጥፈ ነው ምናምን አው ታጥፈ እንደልክ ብዙ መኪና ተደርድሮ ታያለ ስትደርስ ደግሞ ቶዮታ ከበዛ ያበሻው ለቅሶ ሱጋ ነው የምርጫችን ራሱ አሜሪካን ሄዶስ ኢትዮጵያ ነው አሜሪካን ሀገርም እንደዛ ነው በቃ ምንም ጥያቄ የለውም ስለዚህ ምክንያቱም ካሽ መኒ ነው እንትን የምትለው እኔ አሁን እኔም ራሴ የምልበት ሰዓት አለ አሁን ለምሳሌ ይሄን መኪና ግዢ የሚሉ ሰዓት አለ ልጆቼ እና አሁን በጣም የሚመርጡት መኪና አለ ነው በቃ ጀስት ወይ ራፎር ወይ ፕራዶ ወይ ምናምን ወደ ቴዮታው ነው ማደላው ለምን ካሽ መኒ ነውና ያው አንዱን ሽጣህ እኛ ኢትዮጵያኖች በአጠቃላይ አንዱን ሽጣን ነው ደሞ ሌላ አዛ ላይ ጨምረን መንገዛውና ያንንም ሪሴል ቫልዩ ለማግኘት ስትል ሁለተኛ ፓርትስ በቃ እቃ አታገኘው ስለዚህ አሁን ጥሩ መኪኖች መጥቷል ሃይንዳይ ጥሩ ነው በጣም በኃይሌ ተነሳ በኃይሌ ተነሳ ጥሩ ነው ግን አሁን የፓርት ግብአቱን ስታየው በጣም እሱ ዶላር ችግር ያለ ይመስላል ፎርኔ ዶላር ችግር ነው ፕላስ እንደገና ደግሞ አዳዲስ መኪኖች መጥሉ የተለያየ እንትኖች እና ከባድ ነው በጣም አሁን መንገድ ላይ ማያለው የሚገርሙ የኤሌክትሪክ መኪናዎች አዎ የኤሌክትሪክ መኪና የጋራጅ ችግርና ጥረት አለ አዎ ምንም ጥያቄ የለው ገና ነው ገና መኪኖቹ የሉዳ ጋራጁ ሳይደራጅ ገና አንዳንድ አዎ መኪኖች ገቡ ሁለተኛ እንደገናም አንዳንድ ስታክ የሚያርጉበት ሰዓት አለ እየነዳቸው መንገድ ላይ ማለት ነው ሁለተኛ እንደገና ደግሞ እንዳልኩ ገና አዲስ ስሪት ነው እንግዲህ ዓለምም ላይ ገና ላውንች የሚደረግ እንትን ነው ፕሮዳክት ነው የኤሌክትሪክ መኪናና እሱ ወደ ኤሌክትሪክ ሲገባ መጀመሪያ ካራጁ መደራጀት አለበት ስለዚህ ገና ነው በጣም ገና ነው ከፈረሱ ጋሪው አው ቢሆን ጥሩ ነው እኔ መኪና አስመጪዎችን በዚህ ላይ እንደውም መመክረው እንደዛ ነው ላይክ ለገንዘ አሁን እኔ መኪና ውስጥ ራሱ እኔ ጋራጁት ወደ 6 7 መኪና በእውነት ነው ማለት ያለማቀናል ቆመው ፓርት በመጠበቅ ይያሉ መኪኖች አሉ ኤሌክትሪክ መኪኖች እና ወይ ህንድ መጥቶ ወይንም አሁን እናርጋለን የሚሉ ልጆች አሉ አፕዴት የሚያርጉ ራሳቸውን ግን ስቲል ገና ነው በጣም ለብዙዎች አራያ የምትሆኝ ይመስለኛል ስራውን ደሞ ያግን ያበላል በጣም ኖራታይ በነገራችን ላይ ሰይፉ በጣም ብዙ አውቶሞቲቭ ላይ ያሉ ሴቶች አሉ እኔ በአጋጣሚ የሚዲያውን እድል ስላገኘሁ ነው እንጂ ያሉት ልጆች አሉ ላይክ ውስጥን አው በጣም ብዙ ቶርኖሜቶች ላይ ጋራጅ ላይ የጋራጅ ባለቤቶችም አሉ ከተማችን ላይ ሴቶች ሴት ጋራጅ በጣም አሉ እኔ በወንድ ነው ጋራጅ ጆኒ ጋራጅ ሲባል ነው ማለት ምን ተቀዋው ወይ ደግሞ ምናምን ጋራጅ ሰብ ገብረ መስቀል ጋራጅ ገብረ መድን ጋራጅ አይፈት እንደው በጣም ዝነኛ ኤርትራኖችም የተያዘ እንትን ነበር ስራ ነበርና ግን አሁን ተሻለ ጋራጅ ምናምን ነው አይደል እንጂ በዚህ ስም ጋራጅ ሰምታችሁ ቤቲ አስበሻል እኔ አንቺ ጋራጅ ሆነት እኔ ምንም ነገር ይበላሽ ይጂ አልመጣ ዝም ይሳስባውን ቤቲ ጋራጅ ቢኖራት ያመላለሰች በጎን ምትነዳ ነው የሚመስለኝ
አንዳንዴ እንደዚህ አይነት ነገር አለ። አሪፍ መኪናውን በሰጫት ይሁን ላልተስ አንድ አንድ 15 ቀን ይፈጃል ብላ 10ውን ቀን እንትነደው ይመስለኝ። ኦኬ ራስ ማለት ነገር በቃ ባለጋራክ ስትሆን በጣም ትጠነቀቃለህ። በጣም ነውር ነው አንደኛ የካስተመር መኪና መንዳት ማሽከርከር ሁለተኛ ኢቨን ለሙከራ በመትወጣበት ሰዓት እንኳን ኮንፈርሜሽን መጠየቅ አለበት ኤኒቲንግ ሃፕን መንገድ ላይ ሁለተኛ ደግሞ ታርጋ አለ የገሌ መኪና ይዘህ በጣም ነው የሚያስጠላው አሁን ስቱዲዮ ውስጥ ብቻ ነው እናንቀሳቀሰው ታክለ ምናምዴ ወደውት ጾም በፍጹም አይሞከርም በጣም ነውርም ነው የካስተመር መኪና የካስተመር መኪና ነው ሃው እንዴት ነው የምትነዳው በጣም እንደውም አንዳንድ ባለጋራጆችም ነው የሚያደርጉ ካሉ አልመክራቸውም እንደዚህ የቴክኒክ ሙያ ስራዎችና ሱስ አንዳንዴ የሚያገናኙዋቸው ሰዎች አሉ። አንቺ ደግሞ ከሱስ ጋር በተገናኘ ተለያየ አቋም ነው ያለሽ። ለምሳሌ ምን ሱስ አለብሽ? አይ ምንም ሱስ የለብኝም። አልጠጣም፣ አላጨስም፣ አልቀምም። በጣም የጫት ተቃዋሚ ነኝ። በቃ ሱስ የሚባል ነገር ያስጠላኛል። አልፎ አልፎ ያውን ባለቤት የልጆች አንቺ ኮስ የስልክ ሱስ አለብሽ ማለት ይሉኛል። ግን ዩ ኖ ሚዲያ ላይ ከመጣሁ ጀምራህ ቲክቶክ ላይ አንዳንዴ ለመዝናናት ፖስት ማረጋቸው ነገሮች አንዳንዴ በስራው ጥርጥር ስትል ሙዚቃ ከፍተህ ምናምን እንዲ ብለህ የሚሰጡትን ኮመንት አንዳንድ ነገሮች ብቻ ታያለህ። ስንት አለኝ ምን ያህል ታዬ ምን ያህል ያው የታው የተለመደ ነው እና ኮሜንቱ ላይ ምን ይላል? ብዙ ነገር የሚሉሃሉ በጣም የሚያበረታታ ዛሬ በለጨ እኔ ቃምሽው ይላል። ዝም ብሎ አንዳንዱ ሰው እንዲህ ነው። አዎ ሊልህም ይችላል እንደዛ። ግን ያው እዚህ ካልሽ ዛሬ ምንድነው አልከምሽም እንዴ? እንደዛ የሰው አስተያየት መንቃትን ከዛ ጋር ማገናኘት ነገር አለ። አይ የሚሉ ነገር አለ። እኔ ግን አሁንም ቢሆን አንቺ ባቋምሽ አዎ የሚያነቃቃኝ እኔ ስራ ነው። አዎ የሚያነቃቃኝ ስራ ነው በጣም ይሄ ትክክለኛ አባባል። አዎ እኔ የሚያነቃቃኝ ስራ ነው። የምትነጁ መኪና ምንድነው ስሙ? እኔ አሁን ለጊዜው መነዳው እንግዲህ ቱክሰን ነው። የልጄ ጊፍት ነው። ያው አንዋር ነው ስጦታ የሰጠኝ ይሄንን መኪና። አንዋር ከየት አመጣኝ ሰጣ? ይሰራል? አዎ እንግዲህ ባይሰራም እንግዲህ አባቱም ጋር ወርቶ ይሆን ምናምን። እሱ ግን የኔ ጊፍት ነው ብሎ ነው የሰጠው። አዎ የኔ ጊፍት ከጀርባው ያባቱ ጫና። አዎ እንደውም በጣም የሚገርም ነገር የሱን አጋጣሚ ልንገርህ። እናቴ ሸዋል የሚባል ኢድ አለ እናቶች የሚያከብሩት ልክ ኢድ በሆነ በስድስተኛ ቀን የሚከበር ኢድ። እናቴ ለማስፈጠር ደስ ይጄ አስፈጠር የሷን ስመጣ ቦሌ መኪናውን አየሁት። ቱክሰን ኤን ላይኑ ይሄ እንትኑ ማለት ነው። ወይ ደስ ሲላልሽ ሃዮንዳይ ነው የከስተመር መኪና እንዴ? ዋት ምናምን ያልኩት አበድኩኝ። በቃ ምናምን እንዴ ምንድነው እንዴ የከስተመር መኪና እንዴት ታመጣለህ? ምክንያቱም በጣም እነሱ መኪኖች ይመጣ እኔ ለመቀበል በከስተመር መኪና ይመጣ ነበር ይመስለኝ። ማሚ ኢትስ ዩር ጊፍት በቃ እኔም ሸዋል እናትሽ ለማስደሰት አለ ሄድሽው እኔም አንቺ ላስደስት ምናምን ብለው አባታቸው እንዴ አይነት እጅ ስታችሁ እዚህ አካባቢ እና በጣም ደስ አለ ያኔ እናቴን ማስደሰቴ። እኔ ራሴ በቃ ልክ ኤርፖርት ስመጣ ትንሽ ሙዴ ጠፋና የከስተመር መኪና ወዲያው ጎት ተረጋጋሁ ማለት ነው። እና አሁንም ኤክስፔክት አረጋለሁ እንግዲህ ሌላ ደሞ አንዋር ሌላ ይጣበቅብሃል እኔም እስኪ ለፕሮዲውሰሩ ለሶፊ የጺም መኪኔት ለሸልመው ያሰብኩ ነው። ሰው ባለው እንላጭ እንዲላጭ ማለት እንዲላጭ። አዎ ያው መኪና መኪኔት አው እንደውም እኛ አሁን በጣም የሚገርመው አንተ ወደዚህም ሄድክ አይደል? እኛ ደግሞ አንድ ቪዲዮ አይተን ማለት ነው መኪናች ሲዋቡ ይታያል። በእኛ ፕሮዳክት ሪል የኛ ነው ያየነው እዛ ሶሻል ሚዲያ ላይ የተዘዋወረው ማለት ነው። ስለዚህ ያንተን መላጣ ፖሊሽ ለማድረግም ቅድመ ዝግጅታችሁን ጨርሳችኋል? ኦ በጣም ደስ ይሄ ነው ልጅ ያለው የኔ መላጣ ፖሊሽ ሲደረግ ቪዲዮ ላይ ሳያችሁ በአንድ ነጭ እስኪ ወል እንዴ ነው የሚሆነው እስኪ እንዴ ፖሊሽ ይደረግልኛል? ስለዚህ መላጣ ፖሊሽ እናረጋለን ጀምረናል። አዲስ የዘርፍ ነው እውነት? ቆይ እንዲሁም አልቻሉኝም እንዲህ ብለው ነው ፕሮግራሙን የምንሰራው። አሁን ፖሊሽ ይደረግ እንዴት ሊሆን ነው ማለት? በጣም ሞር ግሎሲ። አዎ ስለዚህ ይሄ መብራት ይጠፋል ብቻ የነማበራው? አዎ